ህይወቴ ነፍሴ ከጌታ ጋር እንድትሆን ይፈልጋለሁ ለኔ ጸልይልኝ የምትሉ ሰዎች ባላችሁ ቦታ ትቆሙና መጸለይ ይፈልጋለሁ አሜን ነው ወይ አሜን ነው ወይ ስለዚህ እኔ በዛሬ ቀን ከዚህ ጌታ ጋር ሙሉ በሙሉ እታረቃለሁ ጌታ መልካም ያደርጋል ህይወቴ ሙሉ ይቀየር ብላችሁ የቆማችሁ ሰዎች እኛ ሁላችን ጆቻችን ያጨበጨብን ወደዚህ ከመጣችሁ መጸለይ ፈልጋለሁ ሁላችን ያጨበጨብን መስከናይ መጥዋለካው ጌታዬ ቤተን በረከከ ሰገደለት ቢነካው የጌታ ቀንነት እንኳናውን ከፍከፍ ብሎ አሸነፋል ተንጠልጥሎ ሳያስፈራራ ሳንበርካኪ እሱ የለም ፍቅር ሰማኪ አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ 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 ፍቅር ምሕረቱን የቀመሱት ውበቱን ያዩ ሐዋርያቱ ስለሱ ኖረው መረቶ ሞት ለፍቅሩ ስማታት ተነክተው በምሕረቱ ተነክተው በቸርነቱ ነክቷቸው ቸርነቱ ነክቷቸው የዋህነቱ ምን አይነት ፍቅር ነው እንጃ ወደድ ነው ያለ ተመንጃ ከጫፍጫፍ ስንቱን ማረከ በፍቅሩ አበረከከ ምን አይነት ፍቅር ነው እንጃ ሰገድ ያለ ተመንጃ አቤት ስተማረ ኑሮ በይወት የሚሸጠው ንግር ያጠበ ሩሩ ነው ጌታ ፍቅር ያነገበ ይህንን ጌታ የምትወዱት እስኪ ከኔ ጋ የሱስን ሃሌሉያ የሰራዊት ጌታ እግዚአብሔር በዛሬ ቀን ለበርካታ ሰዎች ምህረት አደርጋለሁ ብሎኛል። ምህረት ይደረጋል። ይሄ የእግዚአብሔር ቀን ነው። ይሄ የእግዚአብሔር ቀን ነው። እርግጠኛ ሆኜ እናገራለሁ ከየተኛው ቀን በላይ የሰራዊት ጌታ እግዚአብሔር ለዚህ ጉባኤ ሰላም ያደርጋል። አሜን። ሃሌሉያ። አሜን። 30 ሰከንድ ነው መሰጣችሁ 30 ሰከንድ። በተለይ መምጣት ያለባችሁ ሰዎች ቶሎ ተመጣላችሁ ልጸልይላችሁ። አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ አቤት ደግነት
ቸርነቱ ለሰው ያሳየው ምረቱ አቤት ደግነት ቸርነቱ ለሰው ያሳየው ምረቱ አቤት ደግነት ቸርነቱ ለሰው ያሳየው ምረቱ አቤት ደግነት ቸርነቱ ለሰው ያሳየው ምረቱ ሃሌሉያ ከነድካምሽ ወደ 2012 አትሻገር ነው ዛሬ መንፈሳዊ ሻወር ይሆንላችኋል አሜን የጌታከን ያገኛችኋል አቅም አግንታችሁ ጉልበት አግንታችሁ በደም እንዳጸልዩ በየጊዜው ማነው ወደ ኋላ የሚይዝ የተኛ ጉዳይ ዛሬ ይመታና ታላቁ የእግዚአብሔር ክንድ ዛሬ ያገኛችኋል ደሞ ነገሮቻችሁ ሙሉ ይቀየራል ደሞ ደስታችሁ ሙሉ ይሆናል ሃሌሉያ በዛሬ ቀን በርካታ ሰዎች ወደ ጌታ መጥቷልና ጉባኤ ደስ ያለው ሰው አለ ከጉባኤ እስቲ ሃሌሉያ በእናንተ ምክንያት ደስ ብሎኛል እስቲ ደስ ያላችሁ ሁላችሁም ማነው እስቲ ሁለት እጆቻችሁ ወደ ላይ ከፍ አድርጉ እስቲ ወደ ላይ ከፍ አድርጉ እስቲ ሁለት እጆቻችሁ እስቲ ወደ ላይ ከፍ አድርጉ እስቲ ሁለት እጆቻችሁ ደስ ያላችሁ ያው ለአምላክ ለእግዚአብሔር መሸደፍ ነው አላማው ለሰው ሳይሆን እግዚአብሔር ሆይ ላንተ እሸነፋለሁ አንተ ልክ ነህ እኔ ልክ አይደለሁም ማለትሽ ነውና ወደ ላይ ከፍ እንዳደጋችሁ ነው ጸልያላችኋለሁ እስቲ ከኔ ጋር እንደ ብለው እስቲ እግዚአብሔር ሆይ ስሙ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ዓለምን ክጃለሁ ሰይጣንንም ክጃለሁ በቤቴ ይኖራለሁ ኃጢአቴን ሁሉ በልጅ በኢየሱስ በኩል ይቅር በለኝ አዲስ ሰው አድርገኝ ከዛሬ ጀምሮ ስሜንም በሕይወት መዝገብ መዝግብልኝ በጌታ በኢየሱስ ስም አሜን እስቲ አንዴ በደም አወዛውሳን እጆቻችሁ እስቲ በደም እስቲ አንዴ አወዛውሳን ሃሌሉያ እስቲ በደም አወዛውሳን በደም አወዛውሳን በደም አወዛውሳን አሁንም አወዛውሳን እግዚአብሔር ከዛ ይወጣ አውጣቸዋል አዎ በደም እስቲ በደም እስቲ በደም አወዛውሳን በደም እስቲ ጌታ ከናንተ ጋር ነው ሃሌሉያ አሜን ነው እዚህ ቦታ ብቻ አይደለም በሩቁ ቦታ ሆናችሁ ከዚህ ጋር መታረቅ የምትፈልጉ ሰዎች የታደቃችሁ ሰዎች እግዚአብሔር ይባርካችሁ እድሜያችሁ መልካም ይሆናል በሰማይ ስለ አንድ ሰው ትልቅ ደስታ ነው እዚህ ያለው ሰው ከአንድም ከመቶም ከሺም በላይ ነውና እግዚአብሔር ስለዚህ ጉባኤ የተባረከ ይሁን ነገሮቻችሁ ሁሉ አዲስ ይሁን ደስታችሁ ሙሉ ይሁን በምንም አያሳፍራችሁ በጌታ በኢየሱስ ስም